የኢትዮጵያ ንግድ ባንክ ሲቢኢ ኑር አገልግሎት ባለፉት 9 ወራት ከ16 ቢሊዮን ብር በላይ ተጨማሪ የተቀማጭ ገንዘብ ማሰባሰቡን አስታወቀ። የሲቢኢ ኑር የኦፕሬሽን ዳይሬክተር አቶ መሐመድ ከድሮ ለዝግጅት ክፍላችን እንደገለጹት ባለፉት 9 ወራት የሲቢኢ ኑር አገልግሎት ተጨማሪ የተቀማጭ ገንዘብ በማሰባሰብ በፋይናንስ አቅርቦት፣ በውጭ ምንዛሪ ግኝት፣ አዳዲስ ደንበኞችን በመመልመልና በሌሎች መመዘኛዎች ጥሩ አፈጻጸም አስመዝግቧል። የሲቢኢ ኑር አገልግሎት በ9 ወራት ውስጥ 18.9 ቢሊዮን ብር ለማሰባሰብ አቅዶ 16.1 ቢሊዮን ብር ተጨማሪ የተቀማጭ ገንዘብ ማሰባሰቡን የተናገሩት ዳይሬክተሩ በተመሳሳይ ጊዜ ከ12 ሚሊዮን ዶላር በላይ የውጭ ምንዛሪ ማሰባሰብ መቻሉንም ነው የጠቆሙት። ከወለድ ነጻ የባንክ አገልግሎትን የበለጠ ተደራሽ ለማድረግ ባንኩ በሰራው የአቅም ግንባታ ስራ አገልግሎቱ በደንበኞች ዘንድ ያለው ተቀባይነት እየጨመረ መጥቷል ያሉት አቶ መሐመድ እንደ አብነትም በሲቢኢ ኑር እየተሰጡ ከሚገኙ አገልግሎቶች የፋይናንስ አገልግሎትን አንስተዋል። ማህበረሰቡ ከፍተኛ የሆነ የግንዛቤ እድገት እያሳየ እንደሆነ ማየት ችለናል ማለት ነው። ፋይናንሲንግ ቀደም ሲል እንግዲህ ብዙ አድጓል የምንለው አልነበረም። አሁን ላይ ግን ወደ 10 ቢሊዮን አካባቢ ፋይናንስ ማድረግ ተችሏል ማለት ነው። አገልግሎቱ እንደ ሀገር ከ10 ዓመት ያልበለጠ እድሜ ነው ያለው፣ ነገር ግን እድገቱ በጣም ከፍተኛ ነው ማለት ይቻላል። የኢትዮጵያ ንግድ ባንክ ከሰሞኑ ባካሄደው የ9 ወራት የስራ አፈጻጸም ግምገማ የሲቢኢ ኑር አገልግሎት በፋይናንስ አቅርቦትና አሰባሰብ እንዲሁም የዲጂታል ባንክ አገልግሎትን ተደራሽ በማድረግ ከእቅድ አንጻር ስኬታማ አፈጻጸም ማስመዝገቡን ገምግሟል።